ወደ ስኬት ሊያቀርቡን የሚችሉ አራት ማቆም ያለብንና መጀመር ያለብን ልምዶች በአራት ደቂቃ ውስጥ የሚጠቅመን ልምድ ከመስራት እኩል የማይጠቅመን ልምድ መተው ለስኬታችን በጣም ትልቅ ቁልፍ ነው። አንዳንዴ የማይጠቅመን ልምድ ሳንተው አዲስ ልምድ ለመስራት ስንሞክር በጣም አድካሚ ጉዞ ነው የምንጓዘው። በደንብ አዲስ መስራት ያለብንና ማፍረስ ያለብን ልምዶች እናያለን ማለት ነው። የመጀመሪያው ማቆም ያለብን ልምድ ማይንድለስ ስናኪንግ ወይም ደግሞ ዝም ብሎ መብላት ማለት ነው። ሰውነታችንን የማይጠቅሙ ምግቦችን መብላት። ከዛ ባለፈ ደግሞ ለረጅም ሰዓት መቀመጥ እንደማለት ነውና ሁለተኛው ማድረግ ያለብን ይሄ ማቆም ያለብን ልምድ ነው። መጀመሪያ ያለብን ልምድ ደግሞ ማይንድፉል ሆነ ኢቲንግ ወይም ደግሞ ኩክ ማድረግ መጀመር ማለት ነው። በጣም ብዙዎቻችን ምግብ መስራት የሚያደክመን ከሆነ አትሊስት የምንፈልጋቸውን ምግቦች አስቦ መብላት መጀመር ማለት ነው። እንደዚህ አይነት ልምዶች ብዙ ጊዜ ጤነኛ ወደ ሆነ የምግብ ምርጫ ሊያስገባን ይችላል ማለት ነው። በተመሳሳይ ሁኔታ ደግሞ ለረጅም ሰዓት ቤት ከመንቀመጥ አትሊስት የሰውነት እንቅስቃሴ ማድረግ። የሰውነት እንቅስቃሴ ሲባል ግን የግድ በጣም ለረጅም ሰዓት ጂም ገብቶ መስራት አይደለም፣ ግን ሰውነታችን ሙቭ ማድረግ አለበት ለረጅም ሰዓት አጥቀም ነው። ሁለተኛው ማቆም ያለብን ልምድ ስልክ፣ ላፕቶፕ ወይም ደግሞ የትኛውንም ኤሌክትሪክ ዲቫይስ አልጋችን ላይ ይዞ መሄድ ማለት ነው። ብዙዎቻችን እንቅልፍ እንዲወስደን የምንፈቅደው ወይ የሆነ ፊልም እያየን ወይ መጽሐፍ እያነበብን ወይ ሶሻል ሚዲያ ላይ ስክሮል እያደረግን ነው እንቅልፍ እንዲወስደን የምንፈልገው። እና ጭንቅላታችን ኮንስተንት በሆነ ጊዜ መተኛት ይፈልጋል። እንቅልፍ ቀጥታ የሆነ ሪሌሽንሽፕ ስላለው፣ ቀጥታ የሆነ ግንኙነት ስላለው ለስኬታችን ማለት ነው። እና መጀመሪያ ያለብን ሁለተኛው ልምድ ደግሞ የማታ ልምድ ማዘጋጀት መቻል ማለት ነው። ብዙ ጊዜ ሶሻል ሚዲያ ላይ ስክሮል እያደረግን ወይም የማንፈልገውን ነገር እያየን እንቅልፍ ከሚወስድን ተዘጋጅተን እንቅልፋችንን እንድንተኛ መሆን ማለት ነው። በጣም ብዙ ጊዜ ለሁላችንም የሚሰራው ልምድ ሊለያይ ይችላል፣ ግን ቢጃማ መቀየር፣ ጥርሳችንን መቦረሽ፣ የምንፈልገውን አይነት ስትሬች ማድረግ ወይም ዮጋ ወይም ሜዲቴሽን ከእንቅልፍ በፊት መስራት ቢያንስ በ30 ደቂቃ ውስጥ አስበንበት እንቅልፍ እንዲወስድን ማድረግ እንችላለን ማለት ነው። ሶስተኛው ማቆም ያለብን ልምድ አልኮል መጠጣት። አልኮል በጣም ጎጂ እንደሆነ ብዙዎቻችን እናውቃለን። አልኮል መጠጣት ማቆም ሲባል ግን ሙሉ ለሙሉ አልኮል መጠጣት ማቆም ላይሆን ይችላል። አንዳንዴ ፈን ለማድረግ የግድ አልኮል እንዳያስፈልገ መሆን ወይም ደግሞ ጭንቅላታችን እንዳይቆጣጠረው ማድረግ። በጣም ብዙ ጊዜ ደግሞ አልኮል ስንጠጣ በተጽዕኖ ስር ሆነ ነው አልኮል የምንጠጣው እና ተጽዕኖ ከአቅማችን በላይ እንዳይሆን የመቆጣጠር አቅማችንን ማሳደግ ወይም ደግሞ የምንጠጣበትን ጊዜ ይኖ ማራራቅ መቻል ማለት ነው። እና አልኮል መጠጣት ማቆም ያለብን ልምድ ከሆነ በሶስተኛ ደረጃ መጀመር ያለብን ልምድ ምንድን ነው ነው። ብዙ ጊዜ ሳምንቱ ሙሉ ስራ የምንሰራ ከሆነ ከሰኞ እስከ አርብ ስራ ሰርተን ቅዳሜና እሁድን በእቅድ ለማሳለፍ ብዙዎቻችን ስለሚሰለችን ሳምንቱ ሙሉ የሰራንበትን ጊዜ ለማሳለፍ ነው ይኖ ወይ ዲስትራክት እንሆናለን ወይ የሆነ ነገር እንሰራለን ስልካችን ላይ ነው የምንሆነው ወይ የማይጠቅመን ልምድ ነው የምንሰራው። እና በተቻለ አቅም የሳምንታችንን እቅድ ቀድሞ የመስራት ልምድ ማለት ነው። የሳምንታችን እቅድ ቀድመን የምንሰራ ከሆነ ብዙ ጊዜ ፎከሲንግ ታይማችን እና ምርታማ ጊዜያችን እየጨመረ ነው መሄደው ማለት ነው። ለረጅም ሰዓት የምንሰራ ከሆነ ለምሳሌ በጣም በትንሹ ከ5-8 ሰዓት እንሰራለን። ከ5-8 ሰዓት ሰራ ማለት ግን ያን ሁሉ ሰዓት ፕሮዳክቲቭ ነን ወይም ምርታማ ነን ማለት አይደለም። ጊዜያችንን ቀድመን የምናቅድ ከሆነ ወይም ደግሞ ሳምንታችን ቀድመን የምናቅድ ከሆነ ጤነኛ አመጋገብ የምንመገብ ከሆነ በተቻለን አቅም አልኮል የማንጠጣ ከሆነ እንቅስቃሴ የምናደርግ ከሆነ ፎከሲንግ ወይም ደግሞ ትኩረት የምንሰጥበት አቅም በጣም እየጨመረ ነው የሚመጣው ማለት ነው። የምንዘናጋባቸውን ልምዶች ለማቆም በጣም ቀላል ነው የሚሆነው። እና የምትዘናጉበት ልምድ ምንድን ነው ወይም ደግሞ የሚያዘናጋቸው አጉል ልምድ ምንድን ነው ነው። የሚያዘናጋንን አጉል ልምድ የምናቅም ከሆነ ፎከሳችን ወይም ደግሞ ትኩረታችን በጣም ስለሚጨምር ማለት ነው። የፎከሲንግ ሰዓታችን ወይም ደግሞ ትኩረት የምንሰጥበት መጠን በጣም እየረዘመ ከመጣ ለምን ያህል ደቂቃ ፕሮዳክቲቭ መሆን እንደምንችል ፕራክቲካሊ መሬት በወረደ መልኩ መስራት እንችላለን ማለት ነው። ለምሳሌ በ30 ደቂቃ ውስጥ ምንም አይነት ታስክ ሳታቋርጡ መስራት፣ እዛው ጠረጴዛችሁ ውስጥ ሆናችሁ ቢደብራችሁም እዛው ላይ ቁጭ ማለት ነገሩን መስራት ማለት ነው። ከዛ በተመሳሳይ መልኩ ደግሞ 5 ደቂቃ በምንም አይነት መንገድ ሳንዘናጋ እረፍት መውሰድ መቻል ማለት ነው። እንደዚህ አይነት በጣም ትንንሽ የሚመስሉ ልምዶች ህይወታችንን ግን በጣም ወደ ስኬት ሊያቀርቡት ይችላሉ። ወደ ስኬት መቅረብ ብቻ አይደለም፣ ለራሳችንም ታማኝ የሆነ ጉዞ ልንወስድ እንችላለን። እና 30 ደቂቃ የትኛውንም ስራ በጣም ፎከስ አድርገን ምርታማ በሆነ መልኩ መስራት፣ 5 ደቂቃ በምንም አይነት ነገሮች ሳንዘናጋ እረፍት መውሰድ መቻል ማለት ነው። 4 ልናደርጋቸው እና 4 ልናቆማቸው የሚገቡ ወደ ስኬት የሚያቀርቡ ልምዶች እነዚህ ነበሩ። ሰብስክራይብ ማድረግ አትርሱ። ኮሜንታችሁን አስቀምጡልን። ዊ ላቭ ዩ ባይ።